ስለ ናፍቆት ትግስቱ የማናቃቸው አምስት ሚስጥሮች። ሰላም እንዴት ናችሁ ውድ ያበሻ ምጣምስት ቤተሰቦቻችን? ሁሉ ሸጋ እንኳን ወደ ቻናላችን ተመልሳችሁ መጣችሁ። በተወዳጁ የኢቢኤስ ቴሌቪዥን የመዝናኛ ዝግጅቶች ላይ በይበልጥ የምናውቃት ባሳለፍነው የገና በዓል ላይ ባደረገችው አነጋጋሪ ንግግር የማህበራዊ ሚዲያው መነጋገሪያም የነበረችው ተወዳጇ ጋዜጠኛ ናፍቆት ትግስቱ የዛሬ ትኩረታችን ነች። በርግጥ የአፎ ለምታዋ በዛው በመትሰራበት ሚዲያ ላይ የይቅርታ መሰናዶ ተሰርቶላት ከአንድ የሃይማኖት አባት ፊት ቀርባ በሲቃና በእንባ ታጅባ ንስሐውን ህዝብ ፊት ብትሰጥም ከዛን ጊዜ ወዲህ ግን ጥቂት የማይባሉ ሰዎች ስለዚች ጋዜጠኛ እውነተኛ ማንነትን ለማወቅ ሲጥሩ ይስተዋላል። እኛም የዚችን መልከ መልካም ጋዜጠኛ ያልተሰሙ ያልናቸውን አምስት ጉዳዮችን ልናጋራችሁ መረጃዎችን አጠናክረን ይሄው ዘመተናል። እስከ ፍጻሜው ድረስ አብራችሁ እንድትቆዩ እየጋበዝን ከሁሉም በፊት ግን ለቻናላችን አዲስ የሆናችሁ ቻናሉን ሰብስክራይብ እንዲሁም ደግሞ የደውል ምልክቷን በማብራት የዚህ ምርጥ ቤተሰብ አባል ሆነን እንላለን። ይህ የሃበሻ ምጣምስት ነው። አምስተኛ ታገቢኛለሽ ወይ? ተወዳጇ የኢቢኤስ ፈርጥ ጋዜጠኛ ናፍቆት ትግስቱ በአንድ ወቅት ባለቤቷን ለህክምና ወደ ቱርክ ይዘው ሄዳ ነበር። በወቅቱ ጋዜጠኛዋ አሁን የነበራትን ያክል የተረጋጋ ኢኮኖሚ አልነበራትም እና ቱርክ ድረስ ለህክምና መሄዱ ካዝናዋን ትንሽ ፈተን አድርጎት ነበር። ባለቤቷም ቢሆን ቀደም ሲል ከሚሰራበት የቴሌቪዥን ድርጅት ከመልቀቁ ጋር ተያይዞ እንዲሁም ደግሞ አደጋው በድንገት መፈጠሩ ነገሩን ለነዚህ ጥንዶች ከባድ አድርጎት ነበር። ታዲያ የሷና የባሏን አሳዛኝ ታሪክ የሰሙ ደጋግ ኢትዮጵያውያን ወደ ቱርክ ለህክምና ለመውሰድ የሚያስችል የገንዘብ እርዳታን ያደርጉላታል። ታዲያ ህክምናው መደበኛ በሆነ መልኩ ከቀጠለ አንድ ሳምንት በኋላ ያልታሰበ ነገር ተፈጠረ። ምን መሰላችሁ? ባሏ በህክምና ላይ ሳለ አንዳንድ እቃዎችን ለመግዛት ወደ ኢስታንቡል ማዕከላዊ ክፍል የሄደችው ናፍቆት ተግባሯን ጨርሳ ወደ አረፉበት ሆቴል ስትመለስ ያጋጠማት ነገር እጅግ ያስገርም ነበር። ባለቤቷ ጋዜጠኛ ብሩክ የሆቴሉን ሰራተኞች በማስተባበር ቤቱን አሳምሮ በርከክ በማለት በወቅቱ ፍቅረኛው የነበረችው ናፍቆትን ታገቢኛለሽ ወይ በማለት ጥያቄ ያቀርብላታል። በዚያው አጋጣሚ ዛሬ ላይ አንድ ልጅ የሰጣቸውን ቤተሰብ በይሁንታ ጀመሩት። የህይወቷ አስገራሚው ሰርፕራይዝ የዚህ ታገቢኛለሽ ወይ ጥያቄ እንደሆነ ጋዜጠኛዋ ትናገራለች። አራተኛ አሳዛኙ አጋጣሚ ወርቅ ለመሆን የተፈጠረ ሁሉ በህይወቱ አንድ ምዕራፍ ላይ በሳት ውስጥ ማለፉ አይቀርም። ልክ እንደ ወርቅ ፍቅርን በነበልባል መሃል እንዲያልፍ ከፍቅር አማልክት ይፈረድበታል። የፍቅርን የሳት ፈተናን ካለፉ ሰዎች መካከል ጋዜጠኛ ናፍቆት አንዷ ነች ብንል ምንም አጋነን የለውም። ናፍቆትም ያንን አሳዛኝ ጊዜ ሁልጊዜም ከጉንጮቿ በማይጠፉ እንባዎቿ ታጅባ ስትናገርም ይስተዋላል። የገዛ ህይወቴ ዋጋ እንዲገባኝ ከሚያደርጉኝ ነገሮች መካከል አንዱ ባለቤቴ ብሩክ እንዳለ ግንባር ቀደሙ ነው ትላለች። ከእሱ ጋር ብዙ የማይታለፉ የሚመስሉ ጊዜያትን አሳልፈናል። ነገር ግን አንድ ቀን እስካሁን መልሶ ለማሰብ እንኳን የሚከብድን አስከፊ ነገር ተፈጠረ። በእርግጥ ባለቤቴ የቱንም ወጀብ የሚፈታ ፍርሃቱን ሁሉ ያሸነፈ ማስመሰልና ማጎብደድ የማይጠማ አይነት ሰው ነው። ታዲያ ያ ክፉ አጋጣሚ ከመፈጠሩ በፊት ከተወዳጁ አቀንቃኝ ቴዲ አፍሮ ጋር ቃለ ምልልስ አድርጎ ነበር። በወቅቱ ዝግጅቱ በኢትዮጵያ ቴሌቪዥን ሊተላለፍ ጥቂት ቀናት ብቻ ቀርተውትም ነበር። ነገር ግን ዝግጅቱ ተሰናድቶ ካበቃ በኋላ አንዳንድ የተቋሙ አመራሮች የዚህን ድምፃዊ ኢንተርቪው በጣቢያችን አይተላለፍም ሲሉ ባለቤቴ ዝግጅቱን ለማጠናከር ወጥቶ የወረዳቸውን አንዳንድ ጋሬጣዎች በማስታወስ ከድርጅቱ የበላይ አመራሮች ጋር ሰጠጋባ ውስጥ ገባ። ታዲያ ያኔ ባለቤቴ መርዘኛ ጥርስ ውስጥ ገባ።
ያም ሆኖ በገዛ ፍቃዱ የኢትዮጵያ ቴሌቪዥን ድርጅትን ለቆጣ። እነዛ መርዘኛ አማራሮች ግን ከአይናቸው ረቋል ተውትምና አሳቻ ጊዜ ተጠብቀው በአጋዚ ወታደሮች በሞትና በህይወት መካከል እስኪወድቅ ድረስ አስደበደቡት። ያካባቢዎች ተራባርበው ወደ ሆስፒታል ባያደርሱት ኖሮ ዛሬ የኔምለው ፍቅር አይኖረኝም ስትል ጋዜጠኛ ናፍቆት የህይወቷን የከፋ ጊዜ በሐዘን ታስተውሳለች። እዚህ ጋር ወደ ኋላን መልሳችሁና ሁለቱ ጥንዶች እንዴት ተገናኙ? አስደናቂውን አጋጣሚ በቀጣዩ ርዕስ ስለምናገራችሁ በድጋሚ አብራችሁን ቆዩ። ሶስተኛ ከትዳር አጋሯ የተገናኘችበት አጋጣሚ። የፍቅር ህይወታቸው ለአብዛኛው ወጣት አርአያ መሆን እንደሚችል በዙሪያቸው ያሉ ብዙዎች መሰከራሉ። የኢቤሷ ድምቀት ናፍቆት ትግስቱ ከባለቤቷ ጋር የተገናኘችበትን አጋጣሚ በአንድ ወቅት እንዲህ ስትል ተደምጣለች። የአጋጣሚ ጉዳይ ሆኖ ከአዲስ አበባ በጋዜጠኝነት ሙያ ከተመረቅን ተማሪዎች መጀመሪያ ስራ ማግኘት የቻልኩት እኔ ነበርኩ። በወቅቱ የኢትዮጵያ ቴሌቪዥን ሴት ሆስት ይፈልግ ስለነበር አብሮኝ ከተወዳደሩ ብዙ ሴት ጋዜጠኞች መካከልም እድሉን አግኝቼ ስራ ጀመርኩ ትላለች ጋዜጠኛ ናፍቆት። ታዲያ በጊዜው የአሁኑ ባለቤቴ ጋዜጠኛ ብሩክ እዛው ኢቲቪ ውስጥ ይሰራ ነበር። ለብዙ ነገሮች አዲስ ስለነበርኩ አላማጅ መፈለግ አልቀረም። ታዲያ ብሩክ እንደ ወንድምና እንደ ሙያ አጋር በሁሉም ጉዳዮች ላይ ከጎኔ መገኘት ጀመረ። ሁሉም አዲስ ነገሮች መጀመሪያ አካባቢ ማስደንገጣቸው እንደማይቀርና ልምድ ቀስ ብሎ እንደሚመጣ ከራሱ ልምድ በመነሳት መከረኝ። በርግጥ ከነበረው ስታፍ በእድሜ የምንቀራረበው እኔና እሱ ብቻ ነበር። ስለዚህ በፍጥነት መግባባት ለኛ ከባድ አልነበረም። ነገር ግን በወቅቱ የተሻለ ባለሙያ ስለመሆን እንጂ የፍቅር ግንኙነት ስለመጀመር አላሰብንም። ነገር ግን አብሮ ጊዜ ማሳለፍና በዛ ቅርርባችን ወደ ፍቅር ተሸጋገረ ማለት ነው። እንዴትና መቼ እንደተጀመረ በፍጹም አላስታውስም ትላለች ናፍቆት። ብቻ ግን ባላሰብኩት መልኩ እቅፍ ውስጥ እንዳልነሳ ሆኜ ወደቅኩ። እንዲህ ባለው ሁኔታ የተጀመረው ፍቅር አሁን ላይ በምንም የማይለካ ደስታን እየሰጣት እንደሆነ ጋዜጠኛ ናፍቆት ትመሰክራለች። ታዲያ እነዚህ ጥንዶች ከብዙ ፈተናና ውጣ ውረድ በኋላ የአንድ ልጅ ወላጆች ለመሆንም በቅተዋል። እኛም ታዲያ የሀበሻ ምርጥ አምስቶች ፍቅር ያዳብር እያል ወደ ቀጣዩ ርዕሳችን እንሸጋግራለን። ሁለተኛ የኢቢኤስ ከፍተኛ ተከፋይ። በተወዳጁ የኢቢኤስ ቴሌቪዥን ከፍተኛ ክፍያ ከሚከፍላቸው እንስቶች መካከል ጋዜጠኛ ናፍቆት ግንባር ቀደሟ ነች። በሀገራችን ካሉ የቴሌቪዥን ጣቢያዎች ሁሉ ለሰራተኞቹ ከፍተኛ ክፍያን የሚከፍለው የቴሌቪዥን ጣቢያ ኢቢኤስ እንደሆነ አንዳንድ መረጃዎችም ይጠቁማሉ። ቀደም ሲል በኢቲቪ በዝቅተኛ ደሞዝ ተሰራ የነበረችው ናፍቆት በኢቢኤስ ውስጥ ለማንጸባረቅ ብዙም ጊዜ አልፈጀባትም። በእርግጥ እነ አስፋውና እነ ነጻነት ወርቅነህ የኢቢኤስ ቴሌቪዥን ከፍተኛውን ደሞዝ እንደሚያገኙ አንዳንድ መረጃዎች ይጠቁማሉ። በሴቶች ጋዜጠኞች ዘርፍ ግን ማን እንደ ናፍቆት ይላል ያገኘነው መረጃ። በዚህም ናፍቆት በሳምንት 15 ሺህ ብር ወይም ደግሞ በአንድ ወር 60 ሺህ ብር እንደሚከፈላት ልናረጋግጥ ችለናል። አንደኛ የአፍ ወለምታ። በአንድ ወቅት ስለ ቅድስት ድንግል ማርያም የተዛባ ንግግርን ባለማወቅና በስህተት በመናገሯ ምክንያት ከፍተኛ ትችት ሲደርስባት እንደነበረ የቅርብ ጊዜ ትውስታችን ሲሆን፣ ታዲያ ስለ ጉዳዩ ይቅርታን የጠየቀችበት ዝግጅት ላይ እኔ የኦርቶዶክስ ሃይማኖት ተከታይ ነኝ፣ በየትኛውም ጊዜ ጸሎቴን የምትሰማኝ እመቤቴ ነች፣ ፕሮግራሙ ላይ በምመራበት ሰዓት ግን ያልተጠበቀ ንግግር ተናገርኩ። አንዳንድ ሰዎች የማርያምን ክብር ለማጉደፍ የተናገርኩት ንግግር አስመሰሉብኝ። ጉዳዩ በፍጥነት እየተሰራጨ ነገሩ በተዛባ መልኩ የተገነዘቡት የሃይማኖት ተከታዮች ለእመቤታችን ባላቸው ቀና አስተሳሰብ እኔን ይኮኑኑ ጀመር። ኢቢኤስ ነገሩን የማረምበት ሁለተኛ እድል ከሰጠኝ በኋላ ነገሮች ተረጋግተዋል፣ እኔም የተሻለ ትምህርት አግኝቼበታለሁ ስትል የአፍ ወለምታዋ ያመጣባትን ችግር ጋዜጠኛ ናፍቆት ትግስቱ ስትናገር ሰምተናል። ውድ ተመልካቾቻችን ለዛሬ አሰናዳንላችሁ ይህን ይመስል ነበር። ቪዲዮን ከወደዱት ላይክ እና ሼር በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን ሰብስክራይብ ያድርጉ።
ምክንያቱም የሀበሻ ምርጥ አምስት ስለዝነኛ ሰዎች ወይም ስለሌሎች ጉዳዮች ያልተሰሙ ቢሰሙ ደግሞ ያልተስተዋሉ አምስት ጉዳዮችን እያነሳ እያስቃኛ ያለ ቻናል ነው። በቀጣይ እንሰራላችሁ የምትፈልጉት የዝነኛ ጉዳይ ወይም ሌላ አርስ ካለ በአስተያየት መጻፊያው በኩል ያድርሱን። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ በጎ በጎን ከበጎች እጥፍ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።